كوران تملكاتو تشاتشن بزار الجمجتاتشن إذا نلا تشكرنو أنغافون ديبلومات أمبassador مزلك أنو أمبassador مزلك بوقتها هوني تلاقي كيسات كركو يتحدر قالو تكتات تلو أمبassador رياتشن أبرو زي واشنطن دي سي سات سلوس اللي تغنيو بتملكاتشن بمر ما يسمك لبنان سجنالو إنهم بتاعهم سجنالو ين دول ستاتشوين زي لما قرب ما شاء الله ما سجنالو بتاع أمبassador ياو وكتب عن هني وهني تاب زير ميوم يا بتلقات كتات تلالو يصفى لو بزونا قلاي تساتا في نوتنا أهون كتب أصلي يهوني على لون نجار استي ديتي تكتات تلوس ما يرسون تزبط النسمة أي بني استعد أهون كتب أصلي ألترجع قهوني تالي سودمو مستر عدلم ሁላችንም የምናቀኑ አንደኛው መጥፎ አገዛዝ አለ ሁለተኛ የጎሳ መከፋፈል አለ ሶስተኛ ኢኮኖሚክ እድገት ይባላል እንጂ በተወሰኑ ሰዎችና በተወሰኑ ወገኖች ብቻ ነው እንጂ ለህዝቡ አልደረሰም በመሃል ብዙ ብሶት አለ በህዝብ ዘንድ ሽፍትነትም ተጀምሯል شفت النت سهون بيبا مالت تجمروال أمس قال نا أقريتوا دمو بزوية وجه جاد لبت نا هي كل سطر أكمو يا يهون كسول إلى دمو بامارا حزب لاي جيت لي أذكره على عندات في يه يمريم تلات هونال እኔ ነገር ብዙ ጊዜ ቆየ ነው እኔ ተናግሬ ማላክ ስለዚህ መጀመሪያ በዚህ በጎሳ ነገር አላምንም እኔ መጀመሪያ አማራ ነኝ ስል በባህል በሃይማኖት በቋንቋ በመናምን ነው እንጂ በዘር ከሆነ እኔ ከሁሉም ነው የምወለደው ኦሮሞነት አለብኝ ትግሬነት አለብኝ አማራ ነኝ ጉራጌነት አለብኝ በየአይነቱ አለብኝ በፋሚሊ በተሰበ በሙሉ ደሞ ዛሬ የተፈጠረ ነገር አለ ከብዙ ዘመናት ሲወል ሲዋረድ የመጣ አብረን ስንዛመድ ስንዋደድ ነው ያለውና ይሄን ሰሞን ያማራውን ነገር መጠንከር አለበት ያልኩት ለምን በጣም ከፍተኛ ጉዳት አለ በጎንደር አለ በወልቃይት ውስጥ አለ በጎጃም ውስጥ አለ አማራው ደሞ ከየቦታው እየተባረረ ነው የቦታ የለም እየተባለ አገር የለም እየተባለ ብዙ መጥፎስም ደሞ እየወጣለት ነው እና እኔ ምን ሁሉ ሰማ ቆይቼ ነው አሁን እንዴ አማራው ለምንድን ነው ዝም የሚለው ራሱን ያደራጅ መብቱን ይጠብቅ ቦታ የለም መኖሪያም ቦታ የለም እዚህ አይደለም ምናምን እየተባለ ከየቦታ እየተባረረ ነው ይሄ ዳ ህዝብ ነው ታቋለ አማራ የመጨረሻ ዳ ቢኖር ኢትዮጵያ ውስጥ አማራው ነው እና አሁን ደግሞ ያን አንሶ እንዲሁ ስለአማራው ብዙ ግፍ እየተሰራ ነው በዚህ ምክንያት ነው ለ አማራ ብዬ ስለአማራው ጎሳ አይደለም ስለአማራው ክፍል ልበል እንጂ እኔ የአማራ ፖለቲካ ድርጅት ከቋቋመ የአማራ ወይንም የመገንጠል እነዚህ መጥፎናቸው እነዚህ ደግናቸው ብለው ነገር የለም እኔ ስለ ኢትዮጵያ ነው አማራ አማራው ደግሞ ኢትዮጵያ ግንድ ነው መብት አለው ራሱ የኖርበት ሀገር ነው አምባሳደር እንግዲህ እሱ ጽሑፉን ያቀረቡት አሁን በማህበራዊ ገጽ ላይ በማህበራዊ ገጽ ኦፍ ወይንም ፌስቡክ ላይ ጽሑፍ ያቀረቡት አሁን የኦሮሚያ ውስጥ እነዚህ ወጣቶቹ እንቅስቃሴ በጀመሩ ማግስት ነበርና በሱ ላይ ቀረበ ተቃውሞ ወይ ደግሞ ሌላ ነገር መስሎም እንዳይታይ ምንድነው አሁን በጀመሩ እኔ ምንም በኦሮሞ በሚቃወሱ በሬጂሙ ላይ በሚቃወሱ ላይ ጨራሽ እኔ ደግፍ እንደሆነ ነው እንጂ ለምን ብዙ መጥፎ ነገር እየደረሰ እያየሁ ነው እና እደግፋለሁ የነሱን አበቱታ ግን እነሱ ብቻ አይደሉም በአማራውም ላይ ደርሷል የሚወራው ዝም ብሎ አሁን ሰሞኑን ነው ብሎ የቆየ ነገር አይደለም ስለ ኦሮሞ ብቻ ነው የሚወራው በገንደር ውስጥ የሚያጠቁ ከስጣሴ የሚያደርጉት እነሱ ስለሆነ ተብሎ እኮ ግን እንቀሴ ጎንደር እኮ እና በዚህ በወልቃይት በዚህ ሁሉ እንቀሴ አለ በየቦታው አለ ስለዚህ የሁሉ ብሶት አለ እና ያም ይገለጽ ነው ምለው ሁለተኛ ነገር ደግሞ አንዳንድ ሰዎች
አንድነት ነው የሚያስፈልገው ምን ይላሉ በጣም ጥሩ ማከለከላቸው ለምን አይሰሩትም አንድነቱ ወያኔ ካለ 25 አመት ሆኖ ወርግ እንትና ደግ 17 አመት ገዝቷል ማከለከላቸው አንድነቱ መስራት ግን አንድነት ሊሰራ የሚችለው የጸና መሰረት ሲኖረው ነው በኔ ግምት ኢትዮጵያዊ ስንል ኢትዮጵያ ስንል ኦሮሞ ይሁን አማራ ይሁን ትግሬ ይሁን ምን ይሁን እንደ ልቡ ይሄደ ሰርቶ በልቶ በተመቸው ቦታ አድሮ ውሎ የነጻ ሀገርና ህዝብ በህግ መብቱ ተጠብቆለት ሲሆን ነው ሀገር የምንለው ግን አንተ እዚህ የለህም አንተ እዚህ ጋር ነህ አንተ እንደዚህ ነህ በሚል አንድነት ሊኖር አይችልም መሰረት የለውም እና እኔ በአንድነት ከሆነልን ነው እንዴ ደስታችን ማን ነው እኔ እኮ ለአንድነት እኔ ኢዲዩ የገባሁት ስራዬን ጥዬ ለምንድን ነው በጣም ተደላድሌ ነበር እኔ ኒውዮርክ የትልቅ ባንክ ምክትል ፕሬዚዳንት ነበርኩኝ ያን ጥዬ ዝም ብዬ እንትን በሸሚዝና ሱሪ ለብሼ ለምንድን ነው ሱዳን ሄጄ እዛ የተቀላቀልኩት በአንድነት ስለማምን ነው እንጂ እኔ ለራሴ የማገኘው ነገር አለ ብዬ አይደለም እና እኔ የኔ ትግል የቆየ ነው ትናንትና የተጠራ አይደለም ስለ አንድነት አልጠየቅም ግን አንድ በደል ሲደረግ በአማራው ላይ አቤት ብል ይሄ ደግሞ የሚያስነውር አይደለም አማራው ተደራጅ ብል ተገንጠል ማለት አይደለም ወረዴ ተደራጅ አለ ብዬ ነው ምናልባት አቤት አስቀድሞ በአማራና ሲደራጁ ወገኖች አሉ በጣም ጥሩ ማከለከላቸው እኔ ፍረሱ አልኩ እንዴ አትስሩ አልኩ እንዴ ማከለ ለምን አንድ አረጉት ማማራው ማከለከ እጃቸውን ያሰረሰው አለ እንዴ እኛ እኔ ማየው ሲሻኮቱ ሲጨቃጨቁ ሲበታተኑ ነው ማየው ሁላችንም ምስክር ነን ደግሞ ይሄ ምስጢር አይደለም ምናልባት በጎ ፈቃዱ ከሀሳቡ ጀርባ ይኖር ይሆናል መልካም ፈቃድ ግን ተጨባጭ ሆነ መንገድ አላየንም ህዝቡን ያን የዚያማራውን ይሁን የሌላውንም ህዝብ ብሶትና ጉድለት ሲከላከልና ሲያጠነክር አላየንም መቼ ነው 40 አመት ሙሉ አንድ ሚረባ ኢትዮጵያ ሊያድን የሚችል ድርጅት አልተቋቋመም ለምን ተማረ ሰው ጎደለ ገንዘብ ጎደለ ሀብት ጎደለ ምንድን ነው የጎደለው ወያኔዎች እኮ እኔ ግልጥ አድርጌ እነሱ እኮ ታግለው የመጡ ሰዎች እኮ ናቸው ለማንም ውለታ የላቸውም እና እነሱ ላይ መጮህ ብቻ አይደለም እኛ እነሱ ምናልባት እንጂ አንድ 200 ሺህ ሰው ቢሆኑ ነው እኛ እኮ 80 ሚሊዮን ነን 90 ሚሊዮን ነን ከዛ መሀል እንግዲህ አማራው ደረጃ ለምን አይጠናከርም ነው ያልኩት አሁንም የምለው ይሄን ነው መደራጀት መጠራከት አለ ማንም ሰው ቢሆን መብቱ ነው ይሄ ግዴታም ጭምር ነው ወገንን ያረዳ ማን ነው የምትረዳው እንደው እንደ ኢትዮጵያን እንደማገልገል በኢትዮጵያዊነት ውስጥ ረጅም ዘመን እንደማለፍ አሁን ስለ ኢትዮጵያ እየተናገሩ ከመኖር አንፃር አንድን አካባቢ ወይ ደግሞ አንድን ማህበረሰብ ለብቻው ጥሪ ከማድረግ ይልቅ ኢትዮጵያን እንዳለ በጋራ ለምን ጥሪ ያደርጉም የሚል ጥያቄም ይነሳል ማንም የከለከለ የለም እሱን እኔ ደግፋለሁ ያድርጉት እኮ እንዴ ማከለከላቸው አንድ ደረጃ ለምን እንደዛ አልተደረገም ይብሉ እኔ ምን እኔ አንድ ሰው ነኝ የተማረው ከኔ በለጠ የሚያቁ ዶክተሮቹ አለ ማታ አሉ ለምን ያደርጉት እኔ ነው እንዴ እኔ ምንድነኝ እኔ እኮ አንድ ሰው ነኝ እና ነገሩ ያውም ቆይቼ ነው እንጂ ይሄ ነገር ሲቆረቁረኝ ብዙ ጊዜ ነው ግን ሲገነጠል ምናምን ስል ሲከፋፈል ነው ማየው የሚሰማኝም ሰው የለም እኮ ብዙ ጊዜ አሁን የጀመርኩት የመጀመሪያ ጊዜ አይደለም አማራውን እስቲ ንቃ ብዬ ለአማራው እሱ ብቻ አይደለም ለምን እንደ በእርዳታ ደረጃ እንኳን ለምን አማራውን መንዝ ያለውን ደብረ ብርሃን ያለውን ጋይንት ያለውን ለምን አይረዳ ነው ነው ብዙ ደሃ አማራ አለ ብዙ እንትን ይወደቃል ለምን ይሄ እዚህ የጠገበው አማራ ለምን አይረዳም እና አሁን ይሄ አንድነት ነው የሚያስፈልገው ምናምን የሚሉት ይሄ ሁሉ ምክንያት ነው ማከለከላቸው ትናንትም እስከ ዛሬ አርገውትም አያውቁ ለምን ዛሬ አያረጉትም እኔ የመጨረሻ አንድነት የምታገል ሰው አይደለሁም
جن أماراو راسون مقوقة مع اللبت نملو سلزي إني أماراو اندي تناكر اندي دراج ان مهورسب دقفالو منم زيغي على أول أولم ይሄን ሲል ደግሞ መገንጠል ማለት አይደለም አንድነትን ደግፋለሁ ግን በሚረባና በቁም ነገርና ባለው መሰረት በያዘ ላይ አንድነትን ይወረ አንድነት ሲበጠር ከርሟል 40 አመት ሆነው ግን አናየው እኔም አንተም እዚህ አለ እንትም ደሞ ተደራጁ ነበር ያው 20 ቢያንስ 25 አመት አልፏል በዘር በአማራነትም ይደራጁ ነበር 25 አመት የታሉ ያው እንግዲህ ምናልባት ሰው ያው አንዳንዶቹ ያው በዘረኝነትም ወይ ደግሞ አንድ ወገን በማሰብ ማድረግ ብለ ይናገራሉ ግን እሾም በሾ ብለን መጣን ነገሩን ከማባባስ ውጭ አመጣ ነው ነገር የለም ብለው ግነውና ታዲያ የማጥፋት ነው ግን አምባሳደር እንዳለ ስለ ኢትዮጵያ በጋራ መናገሩ አይሻልም ወይ ስለ ኢትዮጵያ እኔ ሁሉ ጊዜ ዛሬ እኮ አልምናገረው 40 አመት ሙሉ ነው የተናገርኩት ማአት ነው የጻፍኩት ማአት ነው የተናገርኩት አሁን ስፔሲፊክ ሁኔታ ሲፈጠር አንዱ ወገን ሚዛን ዲኖረው ይሻላል በማለት ነው እንጂ እኔ እንደገንጠል አላልኩም የመጀመሪያ ኢትዮጵያዊ ነኝ ከማንም ማንሳ አይደለሁም ግን ያገሬቴን ሁኔታ ተጨባጭ ሁኔታውን ማየት አለብን ቀላል አይደለም የሰው ደምና እኮ የሰው ህይወት እኮ ያለፈ ነው አንድ ሰው ምሳሌ ለጦርነት ቢነሳ ምንትስ ሰው ይሞታል አለ በቀን አዲስ አበባ በመኪና አደጋ ስንት ሰው ነው በቀን የሚሞተው? በበሽታ ይሄ ጋርቤጅ እየለቀሙ የበሉ ልጆች ስንት ናቸው በየቀኑ የሚሞቱት? ሬሳውን ይቆጥራሉ? ያለው እኮ ያሳፍራል እኮ ዝም ብሎ ፎቁ ነው እንደ ያለው 90% ህዝቡ የት ምን ላይ ነው የሚኖረው? እንደውም ጉብክቶ በግልጽ እንት አንዳንዴ ምንድን ነው እንዲያን ነገር ሲፈጠር ሁሉም ወደ ላይ ማንጋጠጡን ትቶ የጎንየሽ ግጭት ውስጥ እንዳይገባ ማከለከለ እኮ ደስታችን እኮ ነው እኔ ማንተም ሁላችንም ደስ ይላል ያድርጉት እኔ እኮ አልተቀወምኩም እኮ ምንድነው አምባሳደር አሁን ለአማራው ጥሪ ሲያቀርቡ ምን እንዲደረግ ነው ለአማራው ህዝብ በሲቪክሊ ይደራጅ ራሱን ይሰብስብ ከመከፋፈል ይሄ አማራ ያኛው አማራ ምናምን ከማለት አንድ ሆኖ ኢትዮጵያ ብሎ ይነሳ እንደ ተቀሩት ያገር ባላገሮቹ የገዛ እንትኖቹ ምንም ችግር የለም ይነሳ ስል ደግሞ ራሱን ያጠንክር ነው ያልኩት ምን ይሄ ኖር ነው እንዴ አንድነት ደግሞ ይሁን ካሉ ማን ቢያለ እስቲ ከማገር ነው አንድ የሚሆነው ብሎ ደግሞ መጠየቅም የተገባ ነገር ነው አንድ ማም ሆኖ ያው ከኢትዮጵያ ህዝብ ጋር ነው እኮ ግን በተጨባጭ መንገድ መሄድ አለበት ግን አንዳንድ የፖለቲካ መሪዎችን እያሰብን ነው ወይንስ ህዝቡ እየታሰበ ነው እኔ የፖለቲካ መሪዎችን ትቻቸዋለሁ በእውነቴ ነው የምነግርህ ምክንያቱም ሁሉም ለስልጣን ነው የሚቆናጠጠው ተራ ህዝብ ምንድን ነው የሚያስ አብሮ እኮ ነው የሚኖረው እዛ ሜርካቶ ብትሄድ እዛ ከተማ ብትሄድ አራዳ ብትሄድ የተወለድኩበት ነው ኦሮሞ አማራ ምን ትስል ይላል ድህነት ችግር ይለያል ፖለቲካ ድርጅቶች ሁሉ ጊዜ ተፈናጦ እንትን ላይ ነው የሚወጡት ስልጣን ላይ ነው የሚፈልገው እና ሁሉ ጊዜ ደግሞ የማይሰራው ለዚህ ነው እኔ ማውራው ስለ ተራው ህዝብ ነው ተራው ህዝብ ራሱን መዘጋጀት አለበት እንጂ ስንት ጊዜ ነው ፖለቲከኞች ስንት አይነት ድርጅት ነው እንትን ያየነው ባለፈው 40 አመት እና አሁን ደግሞ አንድነት ይፈጠር ካሉ ማከለከለ ፈረሱም ያው ሜዳም ያው ኮሄድ እኔ በፍጹም አንድነትን አልቃወምም ግን በእኩልነት ይሁን ነው የምለው እኔ ዴሞክራቲክ በጨዋ ደም ይሁን ግን ወያኔ ለማሸነፍ አንድነት ግን አብሮ ለመኖር መለያየት ይሄ ሊሰራ ይችላል አንዱ ዝቅተኛ ሆኖ አንዱ በላይ ሆኖ አንዱ በቁጥር በልጣለው አንተ ታንሳለ አንተ እዚህ ቦታ የለም አለ ኢትዮጵያ አንድነት ለሁላችንም ለሁሉ ኢትዮጵያዊ ቢፈልግ የትም አድሮ የትም ውሎ የትም ሰርቶ የፈለገውን አድርጎ በነጻነቱ በህግ ተጠብቆ መኖር አለበት ኢትዮጵያዊ
ጋምቤላ ይምጣ፣ ከመቀሌ ይምጣ፣ ከኦጋዴን ይምጣ፣ ከከየት ይምጣ፣ ኢትዮጵያዊ ነው፣ ነጻ ሰው ነው። በዚህ ነው የማምነው። ግን አንድነት ሲባል የፖለቲካል አኮሞዴሽን አይደለም። ፖለቲካ ድርጅቶች በህዝቡ ቆዳ ላይ የሚሻኩትበት አይደለም። አላምንም በሱ። አየኑ 40 ዓመት ሙሉ አይተናል። ምናልባት አሁን እዚህ አሁን ኦሮሚያ ውስጥ አንድ የማስተር ፕላን ጋር ተያይዞ ጥያቄ ተነስቷል። ወጣቶቹ በተለያየ አገሪቱ ክፍል በተለይ ኦሮሚያ በተባለው አካባቢ ላይ የመብት ጥያቄ ያነሱ ነው እና ያ መብት ጥያቄን ተከትሎ ያው ግድያው ምንም እየተፈጸመ ነው። ልጆቹ ደግሞ አሁንም በጥያቄዎቻቸው ጸንተው ቀጥለዋል። ይሄን ከሰካሲ አስግቶታል እርሱ ስጋት ውስጥ ከተቷል ወይስ ምንድነው ነው ጥያቄው የተነሳበት? እንትኑ በደሉ የነጻነት ሙደሉ የሁሉም ነው። ኦሮሞ መነሳታቸውን ያልቀበውም ጥሩ ግን የተቀረውም ይነሳ ነው ብለው ነው። ይሄ ፕሮብሌም አለ ችግር አለ ወይ? ሌላም እንዲነሳ ነው እርሱ? አዎ እኔ ለምን ቀወማለሁ? የወያኔ አገዛዝ ትክክል ነው ብዬ ነው መቃወማቸው እነሱን? ማሆነና መጀመሪያ ከነሱ ስንት ዓመት በፊት እኔ ስቃወም የኖርኩት ነው። እና ኦሮሞ ጥሩ ቬሪ ጉድ ግን የተቀረው ይነሳ በኩል ይነሳ ግን የተቀረው ደግሞ ሸፍቷል ስል ተነስቷል፣ ይገደላል፣ ይታሰራል፣ ከየቦታው ይባረራል። ኦኬ እርሱ አሁን እንትሚሉት ኦሮሚያ ውስጥ ወጣቶቹን ማስተባበርና ማንቀሳቀስ ይቻላል አካል አለ ልክ እንደዛው አማራውንም ያንቀሳቀሰው እንደሱ ባይሆን በፈልገው መንገድ እንትን ማድረግ ይችላል። እኔ ይሄ ከሌ ከከሌ ብለው ለኝ አማራ ብዙ ድርጅቶች አሉ ያማራ ነን የሚሉ እንደማያቸው እንትን አይሉ እና እኔ ማውራው ለህዝቡ ነው ለፖለቲካ ድርጅቶች አይደለም። ወይን አለን ብለው የሚለፈልፉ አይደለም። ለምን አንተም እኔም አይተናል አንድ ቆም ነገር ሲሰሩ አላየንም እስከዛሬ ድረስ። ኢትስ ቬሪ ሲምፕል። እና ለምንድነው እንደው ዝም ብሎ አንድ ነገር በተነሳ ቁጥር አንድነት ወይም እንትስ ይባላል? ማከለከለ ቬሪ ጉድ ጎ አሄድ። ከጽሁፉ ለጽሁፉ ምላሽ አግኝተዋል? ለጽሁፉ ምላሽ አግኝተዋል? ማአት ነው ብዙ መልስ ነው ያገኘሁት። ብዙ መልሶቹ ምንድናቸው? ፖዚቲቭ የሚደግፉ ከንቼክ አንተ ፌስቡክ ላይ ብታይ ምናልባት ከሺ ሰው የበለጠ ታገኛለህ። እንትን ሪስፖንስ የሚያደርግ በእኔ ስም ይኸው። እና ሰው ለምንድን ነው ይሄ ሁሉ ሰው እኔ እንትን ተአምር ያለው ነገር ተናግሬ አይደለም የሚሰማውን ነገር ስለነካሁት ነው። እና ደግሞ ይህን ምለው ለሁሉም ነው እንጂ ለእንትን አይደለም። ለይቼ አማራ ወይም ምን እኔ ትኖት ሚ ብዙ ዘመን እኮ በኢትዮጵያ የደከምኩና የኖርኩ ሰው ነኝ እኮ። ትላንትና የተወለድኩ አይደለሁም። እንዲህ አይነቱ ጥሪው አሁን እንግዲህ ያው የሚታወቅ ነው። ስልጣን ላይ ያለው ቡድን ቀደም ሲል ያልኩት ነገር እንዴ አዞረው ነገር እነሱ ስልጣን ላይ ወጡ ስንት ታውቃለህ? እና እነሱ አሁን የለ ተቀሩ ሊያመቻቹ ነው ይመስላል ያላቸውን የኢኮኖሚክ እንትን ሀብት የሚሰሩትን ሁሉ የሚያርጉትን ሁሉ ነገር ለራሳቸው ኮንሰንትሬት አድርገዋል። እና ለእነሱ ኦፍኮርስ ለማጣላት ለማቃቃር ለማሳሳት ይፈልጋሉ አገዛዛቸው ነው። ይሄ ደግሞ መደነቅ የለብንም። እርሱ አሁን በህዝቦች መካከል እንግዲህ አሁን የኢትዮጵያ ህዝብ ያው የሚታወቅ ነገር ነው። ቢያንስ ታሪክንም ለማያውቅ ሰው የሚታይ ነገር አለ። የትኛውም የኢትዮጵያ አካባቢ ላይ ከየትኛውም የኢትዮጵያ ክፍል የወጡ ሰዎች ይኖራሉ። ተሰባጥረው ነው የሚኖሩት። እና እንዲህ አይነት ህዝቡ ተሰባጥሮ በሚኖርበት መሰባጠር ብቻ ሳይሆን ደግሞ በደም ሁሉ የመወራረስ ነገር በግልጽ የሚታይበት ነው። ይሄንን በማያጠራጥር መልኩ በግልጽ ኢትዮጵያ ታሪክ ላይ የተጻፈ ነው እና በዚህ ሂደት ውስጥ ያለፉ ሰዎች አብሮ ከመኖር ውጭ እጣ ፈንታቸው አብሮ በመኖር ነው የሚፈታ። እጣ ፈንታቸው አብሮ ለመኖር የተወሰነ መሆኑን የሚጠቁሙ ነገሮች አሉ በተጨባጭ። እና
አብሮን ዲኖር እንዲከባበር ወይ ደግሞ መካከላቸው በፖለቲካ ኃይሎች ወይ ደግሞ ስልጣን ላይ ባለው ቡድንም ሆነ በሌላ አካል ቅራኔ ውስጥ እንዳይገባ ለህዝቡ ምንድነው ህዝቡ ምን ማድረግ አለበት የትም ኢትዮጵያ ህዝቡ መሪነን የሚሉት ህዝቡ እኮ መሪ ነው የሚፈልገው ህዝቡ አይ ብዙ ነገር አለ የተደረገ ባለፈው 40 አመት በጎሳ ተለይቷል በመደብ ተለይቷል በተራማጅ ኋላ ቀር ላባደር ምንት 90 አይነት ነገር ህዝቡ ሲከፋፈል ከርሟል እና ይሄ ሁሉ የተደረገ ነገር ስር እየጣለ ነው የሚሄደው እንትን አልፍም እንደው ተረስቷል ብለን እንትን እየጣለ ነው የሚሄደው በዚህ የሚጠቀሙም ሰዎች የሚጎዱም ሰዎች አሉ ግን ይሄንን ከመጀመሪያው ካላጣራን በስተቀር እና ህዝቡ ይሄን ድረዳው ካልሆነ በስተቀር ብዙ ጊዜ ፖለቲካ ድርጅቶች ያሳክሩት ኮንፊውዝ ያደርጉታል ያው የእንትናን ኤክስፒሪየንስ አለ አይደለም የቅንጅት እኔ እዛ ነበርኩኝ እኮ እዛ ከ3 ሚሊዮን ሰው የበለጠ ነው ተሰልፎ የወጣው ቅንጅት ብሎ አይደለም ብሶት ነው የወጣው አዎ ነበርኩኝ እዛ አንድ ቅጠል አልተበጠሰም ያንን ያህል ሰው ሲወጣ አንድ ሽብር አልሆነም ምን ያህል ሰው እንዴት ዲሲፕሊን እና እንደው የሚከበር ህዝብ ነው ነው በሆነ ከልቤ ነው የምነግርህ አንድ ነገር አልሆነም ያ ሁሉ እንትን ሲወጣ እንደዛ ያለ ድል አግኝተው ነው መሪ ነን ያሉት እንደዛ ነው ያንኮተኮቱት ያ ህዝብ ለከሌ ለኦሮሞ ለምብሎ አልወጣ የአዲስ አበባ ህዝብ ታውቀዋለህ አንተ ራስህ እንደማአት ነው ግድብ ብሎ ነው የወጣው በሰላም በጨዋነት ብታይ ሰው እንትኑ ላይ የሚሄደው ይሄ ባቡር መንገድ ላይ መንገድ የሚከፍሉ ሳር የተተከለበት ቦታል ተውተው አትራመዱ እዚህ ላይ ያለ እንዴት ያለ የሚከበር ህዝብ መስሏል እና ለሱ ነው እና አሁንም ፖለቲካ ድርጅት ነን የሚሉት ወይንም ፖለቲካ መሪ ነን ብለው የሚሉት ሰዎች ለህዝቡ ጋራ ህዝቡ ቢነጋገሩና እንትን ይሻላቸዋል ለህዝቡ ምንድነው የሚፈልገው ስልጣን እንዴ በዛ ደሃ ህዝብ ላይ ስልጣን ተገኝቶ ምን ለመሆን ነው እንዴ የትግሬዎችን ለመተካት ነው ወይ ምንድነው የሚፈልገው እና እኔ ከስር ለዚህ ነው የምለው ከህዝብ ደረጃ መደራጀት አለበት ከህዝብ ይመንጭ ነው የምለው ከላይ ወደ ታች አይደለም ከታች ወደ ላይ ይሄድ ነው የምለው እኔ እንጂ እኔ ስለ አንድነት ምናምን ጭራሻ ማን እንደውም በአይምሮዬም አይመጣም አንድነት ትክክል አይደለም ብዬ በሱ ላይ አይታሙም በደንብ ሰው ያውቆታል ወደ አንድ ሺህ ከአንድ ሺህ በላይ ይሆናል ብለዋል እንግዲህ አስተያየቶች እዛ ላይ ቀረቡትና ደግፎት የተቃወሙት የለም ነው ምን አንዳንድ ሰዎች አንድ ሁለት ሰዎች ያልከው አንድነት ይሻላል ለሩኔ አብ ኖ ፕሮብለም ደጥሩ ከቨሪ ጉድ ምን ቸገረኝ እኔ ደስ ይለኛል አንድነት ከተገኘ ሁለተኛ ቁም ነገረኛ አንድነት ከሆነ የሚደግፉትስ ከደጋፍ ባሻገር እንግዲህ ሁሉ ነገሩ አሁን እርሱ አውሩት ነገር የተናገሩ እንግዲህ አንድ ሳምንት ነው እንግዲህ ምን ድረስ እንደሚደርስ አላቅም ስብሰባም ገና አስባ ፕላን ያርኩ ነው ቮሎንቲር ጠይቄ ነበር ሁለት ሰዎች ብቻ ናቸው ያገኘ ከዚህ ቀደም ሞክሯል ይሄ ነው ሞረሽ እንደዚህ ሞረሽ ሞክሬ ነበር ሌላ ፖለቲካ መንገድ ያዘ እኔ ብቻ አይደለሁም አምባሳደር አያሌው ነበር ዶክተር መስማቁ ነበር አቶ ይሳቅ ክፍላ ነበር እኛ ስትሪክሊ ሲቪክ እርዳታ እርስ በራሱ እንዲረዳዳ ነው እንጂ የጠየቅነው የፖለቲካ ዝንባሌ እንዲሆን አይደለም ፕራይም ምንድነው ኖን ፕሮፊት ኦርጋናይዜሽን ነው አመጡና የፖለቲካን ሲቀጡበት ተውልና ወጣን ለቀቅንላቸው ከዛ በኋላ ምን እንደሚያደርጉ እኔ አም ኖት ኢንትረስትድ አይ ዶንት ኖ ወገን ይላሉ ወገን እኔ እዚህ ውስጥ አንገባም ግን አሁን እንደሚጠቅሱልኝ ከንጉ በንጉሱም ጊዜ በደርግም ጊዜ በዚህ ዘመንም የተወሰኑ ሰዎች ወጥተው ሆናልና አብዛኛው ምሁር እዚህ ሰሜን አሜሪካ ላይ ነው አብዛኛው ምሁር ብቻ ሳይሆን በኢትዮጵያ ፖለቲካ ስልጣን ላይ የኖሩ ሰዎች አሉ። ዛሬ ኢትዮጵያ ውስጥ ለደረሰው ነገር አስተዋጽኦ ማድርገዋል ለደረሰው መጥፎ ነገርም ደግሞ የራሳቸው ሚና አላቸው። እኮ ሚናገሩ ጥቂት ክፍል ነው። ብዙሃኑ ዝምታን መርጧልና እንዶ በግልም አብረው ቾይ ሰሯቸው ሰዎች አሉ። እነሱ ሰምንድን አደባባይ ማውጡ ሁሉም ዝም ብሏል አሁን
من دنو كزمة تاو يعني على بونتو عنده بيهن دزام بدويلة مني ما كزمة تاجون أنا متبك أسود قاچون كني بدلت أيوة كنا كني بدلت أيوة سر ما يبينه بقول لهم إنه سلمي قربينه أنا سس يد عندي أيوة يعني عندهم زي هجر هون وده أمس متوس أوفيش عليه تليس أمس متوشينان إنه عنده زين أمي بالو يبلت عدم يبلا كذا محل وطاتون تمره وطاتون كان كونفيوزد هون على بونو تو اتفرد بتم جن ايثيوبيان يودال تسربت بروفيسور امباسادر تسربت متان كونفيوزد اندو ما لهون تنش يطرى نجر عندهم اند تسربت ادلم 25 عامت سلطان لا له بودن بمندر بوليتيكا نو حزب سي قسقس ينورونا بزذا ملك يتسبك وطات اهون ابرو مقومو راسو تامر نوكو اكو جن وطاتو اندزي مون طرن باند بكل جن يا هون الملك كذي كقطر كل حزب محل بتنشو من بعد عند متوشي بروفيشنال لو ده ولا تشال بتام بتام تللك ما معناتين كل شلو غنزوا القدر شلو تو القدر وقت مرتو من تسولتو واتس هابينج هاي إني كنت شمعني أنت ما ركش معني أتر سأني I don't count كذا تولد كذا تولد هذا لما كتره تنشوا له على إنه ما كتره أنا أنا بقول نتو أجباني أنا أنا لو شو نقرأ له منت توت راسا شونم كيف يبيان تلو ولكن هناك جمرات في المدينه التي تتمكن من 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 ኢትዮጵያውን እናቸው ጉድ ጉድ ቢሉ ግን አንዳንድ ጊዜ ብዙ ኮተት አላቸው ከጀርባቸው ይሄ ነው የሚያግዳቸው ይመስለኛል እንደውም ኮተቱን ለማጥራት እኮ ሰው ጸጸት እኮ ቢያሰራ ያ ነገር እየተፋተ ይላልና አው ግን ትንሽ እነሱስ እንደኛ ያለ ሶሳይቲ ላይ ትንሽ ከረር ያለ ሁኔታ አለ ሞታል ይቆሰላል ይተበደላል نا يا قيامي بردوال بيه بردوال جن اللهونم جن كو كنسو بحالا دمو كنسو عبرو ينبرا كنسو عبرو انكوان بيهم بزانجز ينبرا بزو سوال انتن دمو بكت تاراسو بايهون وطاتو چون بما قوا بزنا انتن بمالا بزو بزو من قد مرداتي چالال اني ملي قطر يلم يبزو عينة تالي إنا جن انتين يلين ما هوني بقدم رتا هيرمان كوين يصافو لاي جنا سي جمر من دينو مسلسل يو أبيسينيانز عالين سكنة چرا شوتي بيام كالتوال أبيسينيانز يو أرسبر ساچو كما دمنا انتنا تلم بلو ولمست انسالتين يوني نغنونا بيك زيو فركرك ناتشو يو ار نوت يونايتد يو ار كل جزي انتن دمو فرنجوچو تقماچو نو ميو لنيا عند سو مياسب يلم يوچوچو عند تن عند تن كاراك بارتي كادنيو ميچغراچو الناس لنسو كاغلغله انا ايين كله مرداتا قي مياقو كنم نو يبلط مياقوالو جن بلو زم داتانيا هونوالنا اني يمي تشالنج اندوم بتام ادل ستهي زاري تشالنج اندو لماستوس نو انجي براسي نيجي من سلطان ديز نو ومن يابنو اكمم غزي وميلني جن نغرو يا ناددني يا لمن يهن يال سو يال يهن يال حبت يال يهن يال وقت يال اندزي دبس بس يونه نغر وست
سنقوي دمو عندنا تيجي تبان هول زي ما يسالك عندنا تال في تأني أكو راسا كين ما يتعلم بن في مستوات بنور في لفيتكم راسا كين ما يتعقتونا زين بدن سبب نو من فلقو ويعني وشكو تاوكتو ني متوت ببلاش ستاتشو سويل تكراكو عدل كسو يبلت هونو عدل يفرس منغست يتفرس طور سراويت يفرس انتن عجينتو بادو قراتشو انو عدل سابع يقبوت اذا ايشالو نبركو انا ايه هلو سو تسرسو انديت نو اغريتو انو ده سلام عوي منغد ودهنا منغد ميميقتو እሺ በጣም ግዜ ስለኛቱ ሲሳ ኮራን ተመልካቾቻችን ከአምባሳደር ሙዘል ደረጋ ላይ አድርገናል አጭቆይታ በዚህ ያጠናቀናል ተነስተናል።